በሀገራችን ቀደምት አያቶቻችን በሰፊው የተካኑበት የዋግምት ህክምና በአረቦች በሩቅ ምስራቅ ሀገራትና በተለያዩ ህዝቦች በባህላዊ መልኩ ሲሰራበት የቆየ አማራጭ የህክምና ዘዴ ሲሆን በአሁኑ ወቅት ከቻይና አልፎ አውሮፓና አሜሪካ ሳይቀር በአማራጭ ህክምና ለብዙ ህሙማን ፈውስ በሰፊው የተሰራበት ይገኛል። ውድ የዩቲዩብ ቤተሰቦች ዛሬ ከጥንት ህክምና ዘዴ ከሆኑት ውስጥ አንደኛው ስለ ዋግምት ህክምና በስፋት እናያለን። አብራችሁን ቆዩ። የዋግምት ህክምና የሰውነት አካል ላይ እንደ ብርጭቆ ወይም ኩባያ ያለ ዕቃ በመድፋትና ቆዳን በማምጣት የሚካሄድ ጥንታዊ የባህል ህክምና አይነት ሲሆን በጥንት ግብፃውያን፣ በቻይናውያን፣ በአረቦችና በህንዳውያን እንዲሁም በአገራችን ትልቅ ግምት የሚሰጠው የህክምና አይነት ነው። ዋግምት በመባል የሚጠራው ይህን ህክምና ለመስጠት የሚያገለግሉት ኩባያ መሳይ ዕቃዎች ከተለያዩ ቁሶች የተሰሩ ሊሆኑ ቢችሉም የተለመዱት ግን ከሸክላ፣ ከሸንበቆ፣ ከቀንድ፣ ከሲሊከን፣ ከብርጭቆና ከፕላስቲክ የሚሰሩ ናቸው። የኩባያዎቹ ብዛትና የሚቀመጡበት ቦታ እንደ በሽታው አይነት የሚለያይ ሲሆን ከ5 እስከ 7 የሚደርሱ ኩባያዎች በአንድ የታማሚው ጀርባና የተለያዩ ክፍሎች ላይ ሊደረግ ይችላል። ይህ የህክምና አይነት አሁን የዘመናዊ ህክምና ትኩረት እያገኘ እንደሆነ በዘርፉ የተካሄዱ ጥናቶች ያሳያሉ። 2 አይነት የዋግምት አይነቶች ያሉ ሲሆን እነርሱም ደረቅና እርጥብ የዋግምት ህክምና አይነቶች በመባል ይታወቃሉ። ደረቅ የሚባለው የዋግምት አይነት የተቋጠሩ ጡንቻዎችና የጓገሉ ደሞችን ለመፍታት ያለምንም የቆዳ መከፈት የሚከናወን ነው። ይኸውም ኩባያውን በታማሚው ሰውነት አካል ላይ እያዛወሩ ለማሳጅነትም ያውሉታል። እርጥብ የሚባለው ደግሞ በኩባያው የተሰበሰበውን የቆዳ ክፍል በትንሹ በመውጋት አሊያም በመቅደድና የቆሻሻ ደም በማስወጣት የሚካሄድ ሲሆን ይህኛው የዋግምት አይነት እጅግ ለብዙ ለሆኑ በሽታዎች እንደሚጠቀሙ ባለሙያዎች ይናገራሉ። በዋግምት አማካኝነት የሚወጣው የተመረዘና ቶክሲክ ወይንም በእንግሊዝኛ ቶክሲክ እና በጣም የጦቀረ ደም ይህ ደም በደም መተላለፊያ ቧንቧዎች ላይ በመርጋት የደም ዝውውርን በማስተዋገል ወይንም በማወክ የተለያዩ በሽታዎችን ያመጣል። በሰውነት ላይም እባጭ እጢ እንዲፈጠር እና ደም መላሽ ቧንቧዎችን በመዝጋት የልብ ህመምን እና ነጭ የደም ሴል፣ ቀይ የደም ሴል ሄሞግሎቢን ላይ ችግር ይፈጥራል። የቆዳና የከንፈር ቀለም እንዲቀየር ያደርጋል። እንዲሁም ሰውነትን ማሳከክ ባህሪ ያመጣል። ይህ ዲኦክሲጅኔትድ የሆነ የደም መምጫ መንስኤው የተበከለ አየር ወደ ውስጣችን ሲገባ የተዛባ አመጋገብ፣ ብስጭት፣ ንዴት፣ በተደጋጋሚ የመውደቅና የመደብደብ አደጋ ካጋጠሙት ሊከሰት ይችላል። ውድ የዩቲዩብ ቤተሰቦች ለዋግምት አስገራሚ የጤና ጥቅሞች ደግሞ እነሆ። የዋግምት ጥቅሞች ለራስ ምታት፣ ለጭንቀት፣ ለአስም እና ሳይነስ፣ ለወገብ ህመም፣ ለነርቭ፣ ለአለርጂ፣ ለጡንቻ መሸማቀቅ፣ ለሪህ፣ ለብርድ፣ ለቁርጥማት፣ ለደም ግፊት እና ለሰውነት ክብደት ይጠቅማል። ዋግምት ቆሻሻ ደምን ከማስወጣት ባለፈ የደም ቱቦዎችን የማጽዳትና ጤነኛ የደም ዝውውር እንዲኖር የማድረግ ኃይል ስላለው እንደ ብጉር፣ ችፌ የመሳሰሉ የቆዳ በሽታዎችን ለማከም እንደሚረዳ የዘርፉ ባለሙያዎችና በዘርፉ ጥናት ያደረጉ